ሰላም እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ቻናል በሰላም መጣችሁ። ዛሬም እንግዲህ እንደተለመደው ሌላ ቪዲዮ ተመልሻለሁ። በዛሬው ቪዲዮዬ እንዴት አድርጌ ፀጉሬን በአንድ ምርት እንደዚህ ፍሪዝ ሙሉ ለሙሉ ፍሪዝ እንደማደርገው ነው ማሳያችሁ። የሳምንቱ ለበየሳምንቱ ሩቲን ነው። በየሳምንቱ ማደርገው ነው በተደጋጋሚ እና እንዴት አድርጌ ፍሪዝ እንደማደርገው ነው ማሳያችሁ። ሁላችሁ ይሄ ጋርኒ ነው። የጋርኒ ፍሩት ምርት ነው። ይሄ ምርት ኮንዲሽነር ማድረግ ትችላላችሁ፣ እንደ ኮንዲሽነር መጠቀም ትችላላችሁ፣ እንደ ሊቪንግ ኮንዲሽነር መጠቀም ትችላላችሁ። ከእንደገና ደግሞ እንደ ኮንዲሽነር መጠቀም ትችላላችሁ፣ እንደ ማስክም መጠቀም ትችላላችሁ እና በጣም አሪፍ የሆነ ምርት ነው። በዛ ላይ ደግሞ 98 ታያችሁ 98% ናቹራል ነው። በተፈጥሮ በሆኑ ነገሮች ነው የሚሰሩት እና ከዚህ በፊት ይሄንን ነበር የምጠቀመው የሼ ሞይስቸር ከርል ስሙዝ ሚል ኦልሞስት እንደ ሊቪንግ ኮንዲሽነር ሆኖ ከርል ማድረጊያ ነው እና ይሄን ነበር የምጠቀመው። ግን ይሄ ያረጋል፣ ግን ምንድነው አንደኛ ዋጋው ከዚህ ውድ ነው። ሁለተኛ ነገር ደግሞ እንትን ነው ከባድ ነው። ይሄ ፀጉሬ ይከብዳል፣ ቶሎ አይደርቅም እና ያው ከርል ያረጋል፣ ግን ከዋጋም አንፃር ከእንደገና ይሄ ቀላል ነው። ፀጉሬ በጣም ነው የሚቀለኝ። ምንም ያረኩበት ላይ ቅባት እንደ ቅባት እንኳን እንደተቀባሁት ያህል እንኳን አይሰማኝም። አድቨርታይዚንግ ምናምን የለውም። በዛ ላይ ርካሽ ነው ይሄኛው ማለት ነው እና በዚህ በአንድ ምርት እንዴት አድርጌ እንደዚህ ፍሪዝ እንደማደርገው አሳያችኋለሁ። በጣም አሪፍ ነው። በራሱ ቅባት እንኳን ባታረጉበት የራሱ የሆነ ቅባት አለው። እንግዲህ ሳምንቱን ሙሉ እንትን ከርል እንደሆነ እንደዚህ ውበቱን እንደተጠበቀ ነው የሚቆየው ማለት ነው። ስታይል መቀየር ካልፈለኩ በስተቀር ማለት ነው እና በጣም አሪፍ ምርት ነው። እንግዲህ የትኛው አጋጣሚ ላይ ልታገኙት ከርል ማድረጊያም ነው፣ ማስክ ነው፣ እንደነገርኳችሁ ኮንዲሽነር መሆን ይችላል። እንዴት አድርጌ በዚህ ከርል እንደማደርገው አሳያችኋለሁ። ወደ ዝግጅቱ ከመሄዴ በፊት አዳዲስ የሆናችሁ ይህንን ቻናል የምትመለከቱ ሰብስክራይብ በማድረግ የዚህ ቻናል ፋሚሊ ሁኑ። የተለያዩ ቪዲዮዎች ሰራለሁ በውበት ላይ፣ በአንዳንድ ኤክስፒሪየንሶች ላይ የተለያዩ የውበት የፀጉር በተፈጥሮ እንዴት አድርገን ፀጉራችንን ውበታችንን መንከባከብ እንዳለብንና ቱር አደርጋለሁ። የተለያየ የራሴን ልምድ እኔን ጠቅሞኝ ህብረተሰቡ ይጠቅማል ብዬ የማስበው ነገር ሁሉ ቪዲዮ እየሰራው ፖስት አደርጋለሁና ሰብስክራይብ በማድረግ የዚህ ፋሚሊ እንድትሆኑ ጠይቃለሁ። ሌላው የነበራችሁት ደግሞ በጣም አመሰግናለሁ። ሎያል የሆኑ ሰብስክራይበሮች ያሉኝ ላይክም ለምታደርጉ ኮሜንትም ለምታደርጉልኝ በሙሉ አመሰግናችኋለሁ። አሁን በቀጥታ ወደ ዝግጅቱ እንሄዳለን ማለት ነው። እንግዲህ እንደምታዩት የምጀምረው ካስተጣጠቡ ነው። ካስተጣጠቡ የምጀምርበት ምክንያት ምንድነው? 50% በላይ እዛው ሻወር ያለን ነው ፍሪዝ የምናደርገው ማለት ነው፣ ወይም ስንታጠብ። ስለዚህ እኔ አሁን እንደምታዩት ፀጉሬ ኦልሞስት ፍሪዝ ሆኗል። ምክንያቱም ዲፕ ኮንዲሽነር አድርጌዋለሁኝ። ዲፕ ኮንዲሽነር ምን ማለት እንደሆነ ወይ ማየት የምትፈልጉ ካላችሁ ከስር ኮሜንት ላይ ጻፉልኝ። ያንን አለቀልቅና ከዛ በኋላ በሻምፖ ቆዳዬን ከስር በደንብ አድርጌ ሙልጭ አድርጌ አጥበዋለሁ። ከዛም በኋላ ምንድነው የማደርገው ኮንዲሽነር። በኮንዲሽነር ደግሞ ፀጉሩን ለቆዳዬ ኮንዲሽነር ምንም ጥቅም የለውም፣ ፀጉሩን ለማለስለስ ነው እንጂ ማለት ነው። ስለዚህ ሻምፖም እንደዛው ቆዳ ላይ ያለውን ቆሻሻ ለማውጣት ነው እንጂ ከዛ በተረፈው ጫፉን እናጸደዋለን እንጂ እንትኑ ፀጉራችንን ሲነካን ፀጉራችንን ከማጠንከር ውጪ ምንም ያን ያህል ጥቅም የለውም። ከዛ አበጥረውና በእጄ እንትን ከርል አደርገዋለሁ እዛው ማለት ነው። እንግዲህ ፀጉሬን በሁለት ሰራውና ያ ኮንዲሽነር በደንብ ውስጡ እንዲብላላ ከ5 እስከ 10 ደቂቃ አቆየዋለሁ። ከዛ በኋላ አለቀልቀዋለሁ። ሳለቀልቀው ግን እንዴት ነው ማለቀልቀው? ቀስ ብዬ
በእጄ ፍሪዙን ሳላበላሽ ኮንዲሽነሩ እንዲወጣ ከላይ እንትን እያልቀስ እያልኩኝ ኮንዲሽነሩ እንዲወጣ አደርጋለሁ። ፀጉሬን በቲሸርት ጠቀልልና እንደማድረቂያ ጨርሳለሁ ማለት ነው። ከዛን ፍሪዝ ነው ማደርገው። ፍሪዝ ማደርገው ደግሞ በጋርኔ ምርት ነው። ፀጉሬን እከፍልና እያንዳንዱን ክፍል በደንብ አድርጌ እየቀባው በእጄ አበጥረዋለሁ። ምንም አይነት ማበጠሪያ ሳልጠቀም በእጄ ነው። ምክንያቱም ኦሬዲ እዛ ስታጠብ ከርል ስለሆነ ምንም ያበጠርኩኝ ፀጉሬን መነቃቀል አይጠበቅብኝም። በእጄ ብቻ እየከፋፈልኩ ውስጡን በደንብ አድርጌ ከርል አደርገዋለሁ። ሌላው ምንድነው ፊቴ ላይ እንግዲህ ይቅርታ ጠይቃለሁ። ትንሽ ኮስተር ነገር ብያለሁ። ምክንያቱም እንግዲህ ይሄን ቪዲዮ በምቀርጽበት ሰዓት ላይ ሀገራችን ላይ ያለው ነገር በጣም እየረበሸኝ ስለነበረ ነው። ይቅርታ ጠይቃለሁ በድጋሚ።
እንግዲህ በዚህ በዲፊውዘር አደርቀዋለሁ። የማደርቀውን ትንሽ ጠፈፍ እስኪል ድረስ ነው። ከዛ በኋላ ግን በፀሐይ ወይም ደግሞ በሙቀት በራሱ እንዲደርቅ ነው ማደርገው። ምክንያቱም ሙቀቱ በራሱ ፀጉሬን እንዳይጎዳው ስለምፈልግ። መጠኑን ደግሞ ምን ያህል ነው ማደርገው? ግማሽ ላይ ሃይም ሳይሆን ሎም ሳይሆን በመካከለኛ ላይ ባለው አድርጌ ነው ማደርቀው። እንግዲህ አሁን 20% ያህሉ ደርቋል። ስለዚህ ካሁን ወዲህ በአየር እንዲደርቅ ወይም ደግሞ በራሱ እንዲደርቅ አድርገውና እመለሳለሁ ማለት ነው። 1 ሰዓትም 2 ሰዓት እንዲፈጅ ይችላል። እንደደረቀ እመለሳለሁ።